ሰላም ተናስተልን ውድ ተመልካቾቻችን አድማጮቻችን ይሄ ኢትዮአዲስ ሚዲያ ነው። ኢትዮአዲስ ሚዲያ እንደተለመደው አዳዲስና ሰበር መረጃዎችን ይዞላችሁ ይቀርባል። ማለዳ ላይ እንደሰማነው ዶክተር አብይ አህመድ በግንባር ተገኝተው ጦር ኃይሉን እየመሩ ይገኛሉ። ድሮኖቹም ያጠቁ ይገኛሉ። አዳዲስ ድሎችም እየተገኙ ነው ከግንባር። እንደዚሁም ምሽት ላይ እንደሰማነው 3 የጁንታው ኃይሎች ከፍተኛ ባለስልጣናት እንደተመቱ ተሰምቷል። ውድ ባለስልጣኖቹም በድሮን ጥቃት ውስጥ እንደ ሙሉ ለበሙሉ እንደተደመሰሱ ተነግሯል። ውድ አድማጮቻችን እንዲሁም ደሞ ምሽት ላይ በሌላ በኩል ደሬ ኒውስ ወይም ደሬ ዜና ቲዩብ መጣቁት ከሆላንድ መጥቶ እዚ ለመከላካ ኃይላችን እርዳታ አሰባስቦ ሲሰጥ ይገኛል። በአፋር ግንባር ድረስ ተገኝቶ ዜናዎችን በመዝገቡም እናቋለን። ከፍተኛ የሆነ ከጁንታው በኩል ማስፈራሪያ ደረሰበት። ለዛ ማስፈራሪያም ምላሽ ሰጥቷል። ያንን ምላሻውን እንድታዳምጡ አደርጋለሁ። ውድ ተመልካቾቻችን እንደተለመደው ሰብስክራይብ፣ ላይክ፣ ሼር በማድረግ ይሄንን የታላቅ ሚዲያ ቤተሰብ እንድትሆኑ እላችኋለሁ። ወደ ደረጀ መልእክት እናልፋለን። ከዛ በኋላ መለሳለሁ። ሙሉ አጥማቸው ሸፍነው ቅሪ ያቀርብላችኋለሁ። በመጨረሻ አረጋውያን እናትና እንቀሳቅሰዋል። ምክንያቱም ምን ለማድረግ ነው? ጁንታው ይዘጋብ ነው ጥላር ማለት ነው። ከደጀን የሚሆኑ ደግሞ ባለስልጣናት የደጀኑ ስራ እንዳስተዋጋው። በግንባር ላላችሁ ወገኖቼ አያችሁ፣ ጦርነት የትውልድ ዋጋውን ይሰጥ ነገር ባጭሩ አጠር ያስፈልገው እኮ ማጣ ነው፣ ለመቅጠብ ነው። እግዚአብሔር በሰጠን አቅም ምክራችሁን ማምለክ ከስደት ምድሮ የመጣ ነው እኮ። ይህን ተከትሎ አንዳንድ አጠናቀን ወደ ድላችን ቅርብ ነው። ከየግንባሩ የሚሰሙት ዜናዎችም ተስፋ ሰጪዎች ናቸው። በፍጹም ይህን ነገር ባጭሩ አጠናቀን ወደ ቀድሞ ልማታችንና ስራችን መመለስ የሚኖርብን ይመስለናል። ለዚህ ከቶሆኑም መስነፍ የለብንም። ይህን ተከትሎ አንዳንድ የጁንታው ተከፋዮች ደረጀ ወደ ሆላንድ ሳትመለስ ማምለጫው ሊዘጋብ ነው እያሉን ይመክሩን ይፈልጋሉ። እንዲህ አይነት ምክር የሚያስፈልገው እኮ ማምለጥ ለሚፈልግ ሰው ነው። እኛ ከስደት ምድሮ የመጣ ነው እኮ ጁንታውን ልንገጥመው ነው። የት ባገኘ ነው እያለ ነው እኮ የመጣ ነው። ስለዚህ እንዲህ አይነት ምክራችሁን ማምለጥ ለሚፈልጉ ፈሪዎች ንገሯቸው። እኛ ወደዚህ የመጣ ነው ምን ለማድረግ ነው? ጁንታውን ለመቅጠብ ነው። እግዚአብሔር በሰጠን አቅምና ጉልበት መጠን ማለት ነው። ስለዚህ የሚፈራላችሁ ሂዳችሁ ለማስፈራራት ሞክሩ ለማለት ነው። ለማንኛውም አንድ ለእናንተ መጥፎ ዜና አለኝ። እሱ ምንድን ነው? እንደዚህ ለመምከር ለመሞከራችሁት የመመለሻ ጊዜን ማራዘሜን ስነግራችሁ በኩራት ነው፣ በልበ ሙሉነት ነው። ኢትዮጵያ ታሸንፋለች። ድል ኢትዮጵያ ነው። እግዚአብሔር ኢትዮጵያን ይባርክ። አድማጮቻችን እንደሰማችሁት የጋዜጠኛ ደረጀን ምላሽ አዳምጣችኋል። እንደተመለከታችሁት እንደሆነ ጋዜጠኛ ደረጀ ከፍተኛ የሆነ የህይወት ዛቻን የደረሰበት ብትወጣ ይሻላል አገር ለቀ ሂድ በሚል ነው የደረሰበት። አለበዛ ሞት ነው የሚጠብቀን ያሉት። ስለዚህ ጋዜጠኛ ደረጀ ምላሹን ሰጥቷል። እኔ ወደ ሆላንድ አልሄድም፣ ከሀገሬ ጎን ነኝ። ይህንን እድል ፋንታ ፈልጌ ነው የመጣሁት። ስንፈልገው የነበረ እጣ ፋንታ ነው። እስከ መች ፈርተን፣ እስከ መች ተገፍተን፣ እስከ መች ተጭነን ብሏል። ውድ ተመልካቾቻችን አድማጮቻችን፣ ይህ መረጃ ቀጥታ እንደወረደ ነው ያቀረብንላችሁ። ይህ ታማኝ ሚዲያ ኢትዮአዲስ ሚዲያ ነው። ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ እንድትሆኑ ይህን ታላቅ ሚዲያ። ውድ አድማጮቻችን ከፍተኛ የሆነ መረጃ እናቀርብላችኋለን። እንደምን ጊዜው አብራችሁን ሁኑ። በቀጣይ እስክንገናኝ መልካም ጊዜ። ኢትዮጵያ ታሸንፋለች።